በዮሴፍ ዘመን እስራኤላውያን ወደ ግብጽ ሀገር መጥተው መኖር ከጀመሩ በኋላ በቁጥር እጅግ እየበዙ መጡ። የግብጽ ንጉስም የእስራኤል ህዝብ ታላቅና ብዙ ሆነዋል፣ ከእኛ እንዳይበልጡ ከሀገራችንም እንዳያስወጡን ባሪያዎች አድርገን እንግዛቸው ብሎ ትእዛዝ ሰጠ። ግብጻውያንም እስራኤላውያንን ከባድ ሥራ እያሰሩ ያስጨንቋቸው ጀመር። ጭቃ እያስቦኩ፣ ጡብ እያሰሩ፣ እርሻ እያሳረሱ በጉልበት ሥራ እንዲያገለግሏቸው ያደርጉ ነበር። ከሚችሉት በላይ እንዲሰሩ ይገርፏቸው ነበር። እስራኤላውያንም ወደ እግዚአብሔር አለቀሱ፣ ከግብጻውያንም እጅ እንዲያድናቸው ጸለዩ። እግዚአብሔርም የእስራኤላውያንን ጸሎት ሰማ። ከግብጻውያን ያድናቸው ዘንድ ሕዝቡን የሚመራ አንድ ጻድቅና ታማኝ ሰው መረጠ። ይህም ሰው ሙሴ ይባላል። እግዚአብሔርም በሙሴ መሪነት ሕዝቡን በባርነት ከሚኖሩበት ሀገር ከግብጽ አስወጥቶ በነጻነት ወደሚኖሩባት ወደ ከነአን ምድር ሊወስዳቸው ወደደ። እግዚአብሔር ሙሴን ወደ ግብጽ ንጉሥ ወደ ፈርዖን ላከው። ሙሴም በፈርዖን ፊት ቆሞ እግዚአብሔር ሕዝቤን ልቀቅ ብሎሃል ብሎ ተናገረ። ፈርዖን ግን በትዕቢት ቃል ደግሞ እግዚአብሔር ማን ነው? እግዚአብሔርን አላውቅም፣ እስራኤልንም አልለቅም አለ። ሙሴም ፈርዖንን የእግዚአብሔርን ትእዛዝ ሰምቶ እስራኤላውያንን ካለቀቀ እግዚአብሔር መቅሰፍት እየላከ እንደሚቀጣው አስጠነቀቀው። ፈርዖን ግን አልሰማም አለ። እግዚአብሔርም የመጀመሪያውን ቅጣት ላከ። በግብጽ ምድር ያለ ውሃ ሁሉ ደም ሆነ። በወንዙ የነበሩ አሶች ሞቱ፣ ወንዙም ገማ፣ ሸተተ። ግብጻውያንም የሚጠጡት ውሃ አጡ። ፈርዖን ግን አሁንም እግዚአብሔርን አልሰማም። እግዚአብሔርም ሁለተኛውን መቅሰፍት ላከ። የግብጽ ሀገርም በእንቁራሪቶች ተሞላች። እንቁራሪቶቹም በየሰው ቤት፣ በአልጋዎቻቸው፣ በምግቦቻቸው፣ በሁሉም ቦታ ሞሉ። ፈርዖን አሁንም ልቡ እንደ ጸና ነው። እግዚአብሔር ሦስተኛውን ቅጣት አመጣ። በግብጽ ሀገር በሰውና በእንስሳት ሁሉ ላይ ቅማል ሆነ። ፈርዖን አሁንም ለእግዚአብሔር አልታዘዘም። ስለዚህ እግዚአብሔር አራተኛውን ቅጣት ላከ። እግዚአብሔር በፈርዖን ቤትና በግብጻውያን ሁሉ ላይ ተናካሽ ዝንቦችን አመጣ። ፈርዖን አሁን እስራኤላውያን ለእግዚአብሔር መሥዋዕት እንዲሰዉ ፈቀደላቸው። ተናካሾቹ ዝንቦችም ከሀገሩ እንዲወጡ ሙሴና ወንድሙ አሮን እንዲጸልዩለት ለመናቸው። ሙሴም በጸለየ ጊዜ ተናካሾቹ ዝንቦች ጠፉ። ፈርዖን ግን ሀገሩ ሰላም ሲሆን አይቶ እንደ ቀድሞ እስራኤላውያንን አልለቅም አለ። እግዚአብሔር ሌሎች ቅጣቶችን በፈርዖን ላይ አመጣ። አምስተኛ የግብጻውያንን እንስሶቻቸውን ሁሉ ገደለ። ስድስተኛ በግብጻውያን ሁሉ ላይ ቁስል አመጣ። ሰባተኛ ምድራቸውን በበረዶ መታ። ስምንተኛ የአንበጣ መንጋ ላከ። ዘጠነኛ ምድራቸውን ለሶስት ቀን በጨለማ ሸፈነ። በአስረኛውም የሰውንም የእንስሳትንም የመጀመሪያ ልጆቻቸውን ገደለ። በግብጽ ምድር ታላቅ ልቅሶ ሆነ። በመጨረሻ ፈርዖን እግዚአብሔርን ሰማ። ሙሴንና አሮንን ጠርቶ ተነሱ፣ ከሕዝቤ መካከል ውጡ፣
እግዚአብሔር እንዳዘዛችሁ እርሱን ታመልኩት ዘንድ ሂዱ ብሎ ለቀቃቸው። እስራኤላውያንም እጅግ ደስ አላቸው፣ ከሚያሰቃዩአቸው ከግብጻውያን አድኗቸዋልና እግዚአብሔርን አመሰገኑት። ለብዙ ዓመታት በባርነት ከኖሩበት ከግብጽ ሀገር እንስሶቻቸውን ንብረታቸውን ሁሉ ይዘው ለመውጣት ተዘጋጁ። ሙሴም እስራኤላውያንን እየመራ ይዟቸው ከግብጽ ምድር ወጣ። እግዚአብሔር ወዳዘጋጀላቸው አገር ለመድረስ በተስፋ ረጅሙን የበረሃ ጉዞ ጀመሩ። እግዚአብሔር ቀን በደመና ሌሊት በእሳት አምድ ሕዝቡን መንገድ ይመራቸው ነበር። ከግብጽ ሀገር የወጡት እስራኤላውያን እጅግ ብዙዎች ነበሩ። ፈርዖን እስራኤላውያን ከግብጽ ከወጡ በኋላ ሐሳቡን ለወጠ። እንዳገለግሉን ለምን ለቀቅናቸው ብሎ ተጸጸተ። ስለዚህ እስራኤላውያንን ወደ ግብጽ ሊመልሳቸው በፈረስና በሰረገላዎች ላይ ሆኖ ከነሰራዊቱ እየገሰገሰ መጣ። እስራኤላውያን ፈርዖን ተከትሏቸው እንደመጣ በሩቅ አይተው ፈሩ፣ ጮሁ። ከፊት ለፊታቸው የቀይ ባህር በግራና በቀኝ ደግሞ ተራሮች ነበሩና ማምለጥ የማይችሉ መስሏቸው ተጨነቁ። እግዚአብሔር እስካሁን እንደረዳቸው አሁንም ሊያድናቸው እንደሚችል አላስተዋሉ። ሙሴንም ለምን ከግብጽ አወጣህን? በዚህ በበረሃ ከምንሞት ለግብጻውያን ባሪያዎች ሆነን ብንኖር ይሻለን ነበር እያሉ ጮሁበት። ሙሴ ግን በእግዚአብሔር የሚያምን ሰው ስለነበረ ከግብጻውያን የተነሳ አልፈራም። ሕዝቡንም ዝም በሉ፣ አትፍሩ፣ እግዚአብሔር ስለ እናንተ ይዋጋል፣ ያድናችኋል ብሎ አጽናናቸው። እግዚአብሔርም ሕዝቡን ከፈርዖን እጅ እንዴት ሊያድናቸው እንዳሰበ ለሙሴ ነገረው። የፈርዖን ሰራዊት እስራኤላውያንን ማርከው ወደ ግብጽ ለመመለስ በፍጥነት ወደ እስራኤላውያን መምጣቱን ቀጠሉ። እስራኤላውያንም በፍጥነት ወደ እነርሱ እየገሰገሱ የሚመጡትን የፈርዖንን ሰራዊት ይመለከቱ ነበር። በዚህ ጊዜ እስራኤልን የሚመራው የደመና አምድ በግብጻውያንና በእስራኤላውያን መካከል ገባ። በግብጻውያን ሰፈር ፍጹም ጨለማ ሆነ። በዚህ በአስጨናቂ ፈተና ውስጥ የነበሩትን ሕዝቡን እግዚአብሔር በሚደንቅ ተአምር ማዳን ጀመረ። ሙሴም እግዚአብሔር እንዳዘዘው ወደ ባሕሩ ተጠግቶ እጆቹን ዘረጋ። እግዚአብሔርም ብርቱ ነፋስ አመጣ፣ ባሕሩን ከፈለው። ውሃውም በቀኝና በግራ እንደ ግድግዳ ሆኖ ቆመ። ነፋሱም በባሕሩ መካከል መንገድ ጠረገ። እስራኤላውያንም በባሕሩ መካከል እግዚአብሔር ባዘጋጀላቸው መንገድ መሻገር ጀመሩ። ሌሊቱን ሙሉ በደረቁ መሬት ሲሻገሩ አደሩ። ፈርዖን እስራኤላውያን በባሕሩ እየተሻገሩ መሆኑን ባወቀ ጊዜ እስራኤላውያንን ተከትለው ወደ ባሕሩ በፍጥነት እንዲገቡ ሰራዊቱን አዘዛቸው። የፈርዖን ሰራዊትም እግዚአብሔር ለእስራኤል በባሕሩ መካከል ወዳዘጋጀው መንገድ ገቡ። እግዚአብሔርም የፈርዖንን ሰራዊት አስጨነቃቸው፣ ሰረገላዎቻቸውንም አሰረ። የፈርዖን ወታደሮችም እግዚአብሔር ስለ ሕዝቡ እየተዋጋ ነውና ከእስራኤል ፊት እንሽሽ አሉ። እግዚአብሔርም ሙሴን ዳግመኛ እጆቹን እንዲዘረጋ ነገረው። ሙሴም እንዲሁ አደረገ። ባሕሩም በፈርዖን ሰራዊት ላይ
تملس حسد أماتشو كأن رسم عدس سنقوا يترفع النبرة هزبوم بقبس أوي اللي زيابهير يادر رقون أيو زيابهير انفرو أقل قيو موسينم أكبرو موسينا إسرائيل أويان زيابهير انديبا ميدنك ليو تأمر سلاداناتشو بكبر إجيك كف كف بلوال لنا لك زيابهير انزمرا لن إيالو مسغانا أكررو لجوج كزي تاريك ده موسي بغزيابهير لاي تصنو امنات لينورن اندم يقبا مماري اسفل لغال غزيابهير لجوجو سلوهنن ولغزي يتقبك انال يادن انال اسجاقاري ناقر سيغات امن امنان بزالوت كات ايقنو مفتيهون يسات انال بتج امارين يغزيابهير انفقادي يتكتلن لقالو يتعززن كهددن ده موسي يباركنال ياكبرنال. Thank you.